ሰላም ውድ ቤተሰቦቼ እንዴት ናችሁ? እንግዲህ ዛሬ የተገናኘነው ለኮስት ኤንድ ማኔጅመንት አካውንቲንግ 2 ሁለተኛው ሞጁል ሁለተኛው ኮርስ ቻፕተር 1 CVP Analysis or Cost Volume Profit Analysis የሚለውን ለማየት ነው። አዲስ የሆናችሁ ቤተሰቦች ሰብስክራይብ እና ሼር ማድረግ ላይክ ማድረግ እንዳትረሱ። ስለዚህ ከቻፕተር 1 እንጀምራለን ማለት ነው። Chapter 1 Cost Volume Profit Analysis or CVP Analysis በኮስት ኤንድ ማኔጅመንት አካውንቲንግ 2 የመጀመሪያውን ቻፕተር ነው ያለን ማለት ነው። የመጀመሪያውን ቻፕተር ለማየት እንሞክራለን። ኦኬ ሶ እንደሚታወቀው ማንኛውም አይነት ድርጅቶች ፕላን ያደርጋሉ። Planning a company's future activities and event is crucial phase in a successful management. በየትኛውም ካምፓኒ ቢሆን ፕላን ያደርጋል። ለምን ፕላን የሚያደርገው ኦብጀክቲቭን አቺቭ ለማድረግ ነው። ሁሉም ኦርጋናይዜሽኖች ኦብጀክቲቭ ስላላቸው ማለት ነው። but especially የትርፍ የተቋቋመ ድርጅት ከሆነ ግን one of the first step in planning is predicting volume of activity, the cost to be incurred, the sale to be made and profit to be received. ይሄ ፕላን ውስጥ መግባት አለበት። ስንት አክቲቪቲ ነው? ምርት ከሆነ ምን ያክል ምርት ነው የምናመርተው? ምን ያክል ወጪ ነው የምናወጣበት? ስንት ነው የምንሸጠው? ስንት ነው ፕሮፊት የምናገኘው የሚለው ቀድሞ ፕላን መደረግ አለበት። ስለዚህ CVP አናሊሲስ የምንለው ይሄ ለማኔጅመንት ፕላን ዲሲዥን ሜኪንግ የምንጠቀምበት ስለሆነ CVP አናሊሲስ ኮስት ቮሊዩም ኤንድ ፕሮፊት አናሊሲስ የምንለው ማለት። ስለዚህ ፕላን ስናቅድ በምን ያክል አክቲቪቲዎች ምን ያክል ምርት ምን ያክል ኮስት ነው የምናወጣው ምን ያክል ሽያጭ ነው የምንሸጠው ምን ያክል ትርፍ ነው የምናገኘው የሚለው ፕላን ውስጥ መግባት አለበት የማኔጅመንቱን ኦብጀክቲቭ አቺቭ ለማድረግ ማለት። ስለዚህ እንደ ኮስት አካውንታንት ስለነዚህ ነው የምናወራው እንዴት ነው ከዚህ ጋር የተያያዙ ነገሮች አናሊሲስ የሚሰራው የሚለውን ማለት ነው። ስለዚህ by itself CVP analysis ማለት one of the most powerful tool that help the managers as they make decision by facilitating quick estimations of net income at different level of activity ነው። ስለዚህ CVP analysis የምንለው በጣም ማኔጅመንትን ዲሲዥን ቶሎ ዲሲዥን እንዲወስኑ ስፔሻሊ net income and profit estimate ሲያደርጉ CVP ሳይጠና cost volume and profit ሳይጠና ይሄን ያክል ገቢ ይሄን ያክል ትርፍ አገኛለሁ ሊባል አይችልም ማለት። and it helps them to understand interrelationship between management ለማኔጅመንቶቻችን የምናስረዳው እንደ ኮስት አካውንታንት የምናቀርበው ኢንፎርሜሽን ከኮስት ከቮሊዩም ኤንድ ከፕሮፊት ጋር ያሉትን ሪሌሽንሺፖች በደንብ አጥንተን የትኛው ሲጨምር የትኛው ይቀንሳል የሚለውን አጥንተን ውሳኔ ለሚሰጡት ለማኔጅመንት አካላት ማቅረብ አለብን ማለት ነው። and CVP analysis focus on how the profit which is affected by the following 5 በጣም እዚህ ያተኩራል CVP analysis price of the product እናያለን volume or level of activity per unit variable cost total fixed cost mixed product CVP analysis እንሰራ እነዚህ ነገሮች ሁሉ ማወቅ አለብን ማለት ነው። ምክንያቱም እነዚህ ናቸው ሄደው ፕሮፊትን አፌክት የሚያደርጉት እነዚህ ናቸው ሄደው ትርፋችንን አፌክት የሚያደርጉት የፕራይሱ የፕሮዳክቱ ዋጋ ምን ያክል ተመረተ ቫሪያብል ኮስቱ ፊክስድ ኮስቱ ኤንድ ከሌሎች ፕሮዳክቶች ጋር ሚክስ አድርገን ነው ስንሸጥስ በምን አይነት ሚክስ የሚለው መታወቅ አለበት። CVP አናሊሲስ በጣም የሚጠቅመው ደግሞ ውሳኔዎች ለመወሰን ተመሳሳይ እዚህ ጋር ያሉትን ፋክተሮች አላቸው ስለነሱ ውሳኔ ለመወሰን ነው። ለምሳሌ what product to be manufactured and sold በCVP አናሊሲስ ፕሮዳክቶች ይሰራል ከዛ ይሄ ብናመርት ይሻላል ያኛውን ብናመርት ይሻላል ይሄኛውን ብንሸጥ ይሻላል ያኛውን ባንሸጥ ይሻላል የሚለው ይወሰናል። በስንት እንሽጠው ምን አይነት ማርኬቲንግ ስትራቴጂ እንከተል what types of productive facility to be acquired እንዴት አድርገን ነው ምርቱ መመረት ያለበት እንዴት ነው ፋሲሊቲ ፕሮዳክቲቪቲ ፋሲሊቲን አሬንጅ ማድረግ የምንችለው የሚሉትን ነገሮች ሁሉ በCVP አናሊሲስ እየተጠና ለማኔጅመንት ዲሲዥን ሜኪንግ መቅረብ አለበት። ምክንያቱም ሄደን አጥንተን የኦርጋናይዜሽኑን ኦብጀክቲቭ ስለሆነ አቺቭ ማድረግ የሚያስፈልገን ማለት ነው። ስለዚህ CVP ለነዚህ ሁሉ ነገር ይጠቅማል ማለት ነው። ፕሮፊት አፌክት የሚያደርጉ ፋክተሮች ላይ ተነዛለ አናሊሲስ እንድንሰራ ኤንድ ማኔጅመንቶች ጥሩ ውሳኔ እንዲወስኑ በምን ላይ በፕሮዳክት በፖሊሲ በስትራቴጂ ማርኬቲንግ ስትራቴጂ በታይፕስ ኦፍ ፕሮዳክሽን ኤንድ በሌሎችም አክቲቪቲዎች ላይ ማለት። ስለዚህ CVP ስንል የሶስት ወርዶች ነገር ነው
what level of activity, how much amount of cost that we incur, and the profit that we expected from those activities. So there are three main concepts on CVP analysis. By CVP analysis ማየት ያለብን ሶስት ኮንሰፕቶች አሉ: variable and fixed cost behavior and patterns, contribution margin and contribution margin ratio. እነዚህን ሶስቱን እናያለን። ስለ CVP ስናወራ ግዴታ እነዚህን ማውራት አለብን ማለት ነው። variable cost and fixed cost behavior ስናይ መጀመሪያ cost behavior በራሱ ምን ማለት ነው? cost behavior ማለት it is the manner in which a cost is changes at a related activity changed, or it is study how specific costs respond to the change of the levels of activity, which means ምን ማለት ነው? cost behavior ማለት ከሌቭልስ ኦፍ አክቲቪቲ ጋር a manner which cost change የኮስቱ መለዋወጥ ከምኑ ጋር ከቼንጅ ኦፍ አክቲቪቲ ከፕሮዳክሽን ሌቭሎች ጋር የኮስቶች መለዋወጥ ወይም እዛው መሆን የዚህ ሂደት ነው ምን የምንለው ኮስት ቢሄቪየር። አንዳንድ ኮስቶች ምን ያደርጋሉ? ኮንስታንት ናቸው፣ አይለዋወጡ። ምንም ያክል ብናምርት ምንም ያክል ብንሰራ ኦልዌይስ ኮንስታንት ናቸው። አንዳንዶች ግን ባመረትን ቁጥር ኮስቱ ከፍ እያለ ይሄዳል። ሳናመርት ስንቀር ደግሞ ወይም ፕሮዳክሽን ሌቭላችን እያነሰ ሲመጣ እየቀነሱ ይመጣል። ይሄንን ባህሪ ይሄንን ማነር ነው ምን የምንለው ኮስት ቢሄቪየር የምንለው ማለት ነው። some costs changed with the change of production level ምን አይነት እንደሆኑ እናውቃለን። ከፕሮዳክሽን ሌቭል ጋር ቼንጅ የሚያደርጉት ቫሪያብል ኮስቶች ናቸው። other remaining the same fixed cost ናቸው እነዚህ ደግሞ the behavior cost is useful to the management for variety ይሄን ማወቅ ለምን ይጠቅማል? to predict a profit as a sale and production volume changes. so ትርፋችንን predict ለማድረግ volume of activityችንን and to estimate the cost which is affected variety of decision is በተለያዩ ውሳኔዎቻችን መካከል affected የሚሆኑትን ከኮስት ጋር የተገናኙትን ነገሮች ለማወቅ ማለት ከኮስት ጋር ምክንያቱም ውሳኔ ስንወስን ኦኬ በየትኛው ነው የሚለው ነገር ማየት ስላለብን ማለት ነው። ስለዚህ variable cost ስንል the cost which is vary in total variable cost ማለት directly or proportionally with the changes in the levels of activity, which means total variable cost የምንለው ፕሮዳክሽን ሌቭሉ ወይም the activity ሌቭሉ እየጨመረ ሲሄድ አብሮ የሚጨምር ማለት ነው። አብሮ የሚጨምር ነገር ግን ፕሮዳክሽን ሌቭሉ የምርት መጠናችን እያነሰ በመጣ ቁጥር ኮስቱ ምን እያለ ይመጣ እየቀነሰ የሚመጣ ከሆነ variable cost እንለዋለን። ለምሳሌ if the activity level will increase by 10% total variable cost በ10% ይጨምራል። if the activity level decrease by 25% total variable cost በ25% ይቀንሳል። እንደዚህ ብለን ማየት እንችላለን። ስናመርት በጣም ይጨምራል፣ ምርታችን ሲቀንስ ግን አብሮ በዛው ልክ ምን ይላል ማለት ነው ይቀንሳል። ሌላኛው ፊክስድ ኮስት የምንለው cost that is remain the same in total regardless of the changes activity ምን ማለት ነው? ምንም ያክል ፕሮዳክሽን ሌቭል ብንጨምር ምንም ያክል ምርት ብናሳድግ የማይለዋወጥ always fixed የሆነ ነገር ምንለው total fixed cost ነው። ነገር ግን ቅድም እዚህ ጋር however variable cost which is remain the same per unit at every levels of activity. total variable cost ከሌቭል ኦፍ አክቲቪቲ ጋር አብሮ ጨምራል ይቀንሳል። ነገር ግን variable cost per unit ግን always fixed ነው። በግልባጩ ደግሞ total fixed cost always fixed ነው። it cannot be changed with the levels of activity net, but fixed cost per unit ግን with changing with the levels of activity ስለዚህ እነዚህን መርሳት የለብንም። ለምሳሌ እዚህ ጋር fixed cost per unit ለምሳሌ እናንሳ፣ ሬንት ለምሳሌ እናንሳ። የቤት ኪራይ ፊክስድ ነው። ብንኖርም ባንኖርም ብናድር ባናድር always fixed ነው። ይሄ ቶታል ፊክስድ ኮስቱን ካየነው ማለት ነው። ነገር ግን ያ ቶታል ፊክስድ ኮስት እዛ ቤት ውስጥ ለሚመረተው ምርት ወይም እዛ ቤት ውስጥ ለሚኖረው
ነዋሪ ብናካፍለው ለምሳሌ ሁለት ሰው የሚኖር ከሆነ 1000 ብር የምንከራይ ከሆነ 500 ይደርሳል። ኦኬ 4 ሰው ቢኖርስ 250 ይደርሳል። ኦኬ 10 ሰው ቢኖርስ 100 ብር ይደርሳል። ስለዚህ የቤት ኪራዩ እዛው ፊክስድ ነው 1000 ብር። ነገር ግን ፊክስድ ኮስት ፐር ዩኒቱ በየምርቱ የሚደርሰው ግን ምን ይሆናል ማለት ነው? ኮንስታንት ይሆናል ማለት changed with the levels of activity ይሆናል ማለት ነው። ምን ማለት ነው? የተከራየውን የቤት ኪራይ አለ ያንን ላመረት ነው ምርት ስናካፍለው የምርት ሂደቱ እያደገ በመጣ ቁጥር ያ ቶታል ኮስቱ ለፕሮዳክሽን ሌቭሉ የሚካፈለው ምን እያነሰ ይመጣል። ፊክስድ ኮስት ፐር ዩኒት ማለት ነው። ነገር ግን ቫሪያብል ኮስት ፐር ዩኒት ግን አንዷን ምርት ለማምረት አንዷን አክቲቪቲ ለመስራት የምናወጣው ወጪ አንድም ብንሰራ ሁለትም ብንሰራ ሶስትም ብንሰራ the same variable cost per unit የምንለው ለምሳሌ አንድን ልብስ ለማምረት 50 ብር የምናወጣ ከሆነ አንድም አመረትን ሁለትም አመረትን ሶስትም አመረትን ለአንድ ልብስ 50 ብር ነው የምናወጣው። ነገር ግን ቶታል ቫሪያብል ኮስት ግን የምንለው ፕሮዳክሽን ሌቭሉ እየጨመረ ሲሄድ የምንጠቀመው የጨርቅ መጠን የምንጠቀመው የመብራት መጠን የምንጠቀመው ግብአት እያደገ ይመጣል። ያንን ነው ቫሪያብል ኮስት የምንለው ማለት ቶታል ቫሪያብል ኮስት። ስለዚህ ይሄንን ስለ ኮስት ቢሄቪየር ሌሎች ኢንሹራንስንም ፕሮፐርቲንም በዚህ ልክ ማየት እንችላለን ማለት። ኦኬ the second concept on CVP analysis contribution margin ነው። contribution margin ደግሞ ስንል the contribution margin is the amount which is remain from a sale after variable expense have been deducted. ከቶታል ሴሉ ላይ variable ኮስቶች ተቀንሰው የቀረው ፊክስድ ኮስቱንና ፊክስድ ኮስቱን ከቨር ለማድረግ then ወደ ፕሮፊትነት ለመሻገርም ሪሜይን የሚሆነውን አማውንት ነው contribution margin የምንለው። the amount which is remain from the sale after deducting total variable cost and it used to covering fixed cost and providing profit for the period. ከቶታል ሴሉ ላይ ሁሉንም ቫሪያብሎች ቀንሰን የሚቀረው ለምንድን ነው የሚያገለግለን? the amount which is available for covering fixed cost and provide for profit for the period ነው። በጣም ወሳኝ ነገር ነው በነገራችን የኮንትሪቢዩሽን ማርጂን አናሊሲስ ነው። ለምሳሌ እዚህ ይሄ ሴል አለ projected income CVP income statement ነው ያቀርነው ነው። እሺ 10 ዩኒት አለ እዚህ ጋር ቶታል ሴል 150 ነው። ለዩኒቱን ለማግኘት ምንድነው የምናደርገው? ቶታል ሴሉ ለዚህ ስናካፍለው ዩኒቱን ማግኘት እንችላለን። then variable cost አለን ይሄው ቶታል variable ኮስታችን 120። ስለዚህ ከቶታል ሴሉ ላይ ከ150 ላይ 120 ስንቀንስ ኮንትሪቢዩሽን ማርጂኑ ስንት ሆነ? 30 ሆነ። ይሄ ምን ይባላል? ኮንትሪቢዩሽን ማርጂን እንለዋለን። which means ከቶታል ሴሉ ላይ ቫሪያብልን ስንቀንስ የቀረው ማንን ከቨር ለማድረግ የሚያግዘን ፊክስድ ኮስት እና ፊክስድ ኮስትን ከቨር ካደረገ በኋላ ከተረፈ ወደ ምን ይሄዳል? ወደ ኔት ኢንካም። ስለዚህ ከ30 ላይ ፊክስድ ኮስትን 24 ስንቀንስ ምን አገኘን? ኔት ኢንካም አገኘን ማለት ኔት ኢንካም። ስለዚህ ኮንትሪቢዩሽን ማርጂን የምንለው ይሄን ነው። ኮንትሪቢዩሽን ዩኒቱን ለማግኘት ይሄኛውን በዚህኛው ማካፈል ነው። ሴሊንግ ፕራይስ ፐር ዩኒት ቫሪያብል እቺን ደግሞ ቫሪያብል ኮስት ፐር ዩኒት ደግሞ 120 ለ10 ስናካፍል እናገኝ ኮንትሪቢዩሽን ማርጂን 30 ለ100 ለ10 ስናካፍለው እናገኛለን ማለት። ኦኬ ኮንትሪቢዩሽን ማርጂን ስንል it is the first it used to first to cover fixed expense and fixed cost then whatever remain goes to profit ነው። የቀረበው ወደ ይሄዳል ማለት ወደ ፕሮፊት ይሄዳል። and contribution margin per unit it is indicated that by contribution margin per unit ማለት እቺ ከያየናት contribution margin per unit 3 ማለት indicated by how much ብር the contribution margin increase for each unit is sold። ይሄ የሚያሳየን contribution margin per unit የሚያሳየን ምንድነው? አንድ ፕሮዳክት በተሸጠ ቁጥር contribution margin በስንት ያድጋል? ስለዚህ ቅድም 3 መጣለ ማለት ነው። አንድ ፕሮዳክት ስንሸጥ contribution margin በዛው በ3 ያድጋል። ሁለት ስንሸጥ በ6 3 ስንሸጥ በ9 እያደገ ይሄዳል ማለት። ለምሳሌ ቅድም ያየነው 3 ቢሆን the contribution margin sample merchandising company contribution margin is 3 per unit indicated that each unit sold 3 ብር to cover fixed cost and providing for profit። አንድ ፕሮዳክት በሸጠን ቁጥር
ሶስት ብር ኮንትሪቢዩሽን ማርጂን ያ ማለት አንድ ፕሮዳክት በተሸጠ ቁጥር ፊክስድ ኮስትን ከቨር ለማድረግና ወደ ፕሮፊት የሚሻገር አማውንት ስንት እናገኛለን ማለት ነው 3 እና assume that fixed cost ለምሳሌ 24000 ቢሆን ቀደም ካየነው የሚመጣው እና የሸጥነው ደግሞ 5000 ዩኒት ብቻ ቢሆን ስለዚህ ምን ይሆናል ማለት ኮንትሪቢዩሽን ማርጂኑ ለማግኘት የሸጥነው 5000 አለ ያገኘነው ኮንትሪቢዩሽን በእያንዳንዷ 3 ነው የምናገኘው 3 ሲባዛ በ5 15000 ይሆናል ኮንትሪቢዩሽን ማርጂኑ ኦኬ ኮንትሪቢዩሽን ማርጂኑ 15 ከሆነ ፊክስድ ኮስቱ ግን 24000 ነው ስለዚህ ይሄ 15000 ፊክስድ ኮስቱን ከቨር ለማድረግ አልቻለም ወደ ፕሮፊትም ሊሻገር አልቻለም ምክንያቱም ከፊክስድ ኮስቱ አልበለጠም 15000 በስንት ያንሳል በ9000 ያን ምን እንለዋለን ሎስ እንለዋለን ምክንያቱም the contribution margin which is less than from a fixed cost ማለት contribution margin ከፊክስድ ኮስት የሚያንስ ከሆነ ሎስ ስለሚያጋጥም ማለት ኦኬ መጨረሻው ኮንሰፕት contribution margin ratio ነው contribution margin ratio ይሄ ቀደም በዩኒት የገለጽነው in terms of ratio መግለጽ ነው in addition to being expressed per unit base revenue variable expense and contribution margin can be expressed in terms of percentage ነው ቀደም ያየነው በዩኒት ነበረ አሁን ደግሞ በመንገለጽ በፐርሰንት እንዴት ነው የምናገኘው ሴል ይሄ 100 የሆነው ለምንድን ነው ምክንያቱም ሴል ፐርሰንቴጁ ለማግኘት ራሱ ሴል ሲካፈል ለሴል ስለዚህ 150 ሲካፈል ለ150 ያው አንድ ይሆናል አንድ ደግሞ ማለት 100% ነው then variable cost percentage ደግሞ ማለት variable cost ሲካፈል ለሴል ነው 120 ሲካፈል ለ150 ስንት ይሆናል 0.8 ይሆናል 80% ማለት contribution margin ደግሞ contribution margin ሲካፈል ለሴል ስንት ይሆናል 30000 ሲካፈል ለ150 20% ይሆናል 20% ይሆናል በሌላ ቋንቋ contribution margin እንዴት እናገኛለን contribution margin divided by sale contribution margin divided by sale ስለዚህ contribution margin ስንት 30000 ሴል ስንት ነው 150 ስለዚህ 30000 ሲካፈል ለ150 20% ነው ወይም ደግሞ contribution margin ratio ማለት 1 minus variable cost ratio 1 minus variable cost ratio ግን ምን ማለት ነው variable cost ratio ማለት variable cost divided by sale 120 ሲካፈል ለ150 80 ይመጣል 0.8 ወይም 80% ይመጣል 1 minus 0.8 0.2 ነው ይቅርታ then the variable cost ratio or variable cost percentage which is defined as all variable cost which is divided by the sale variable cost ratio ለማግኘት all variable costoችን ለሴል ስናገኝ የምናገኘው ነው ማለት okay the next concept break even analysis use and techniques ነው break even ምንድነው እና break even pointንስ እንዴት እናገኛለን ለምንስ ይጠቅማል የሚለው ነው ስለዚህ ስለ CVP ስናወራ by default ያው አብረን break even point ግዴታ ማውራት አለብን ምክንያቱም estimation ስለሆነ ከስንት በላይ ብናተርፍ ነው ትርፍ የምናገኘው እስከ ስንት ትርፍ አናገኝም total cost variable cost volume of activity ስለምናወራ ግዴታ ስለ break even point ማውራት አለብን ማለት ስለዚህ CVP analysis can be used to examine how various alternative that decision make consider to affect operating income ስለዚህ CVP analysis በራሱ የሚጀምረው አንደኛው ፖይንት ምንድነው break even point ከማግኘት ነው break even point ከማግኘት ነው break even point ስለዚህ break even point ላይ ምን አለ ስንል ሶስት ነገሮች አሉ የመጀመሪያው total revenue ከማን ጋር እኩል ከቶታል ኮስት at break even point total revenue is equal to total cost ነው ጠቅላላ ገቢያችን ከጠቅላላ ወጪያችን ጋር እኩል ነው ማለት ጠቅላላ ገቢያችን ከጠቅላላ ወጪያችን ጋር ነው ጠቅላላ ወጪ ወይም total cost ማለት የሁለቱ ድምሮች ነው የቶታል variable cost እና የቶታል fixed cost ድምር then at break even point where total contribution margin it is equal to total fixed cost ወይም ደግሞ በሌላ ቋንቋ contribution margin ከማን ጋር እኩል ሆነ if the contribution margin equal to total fixed cost አሁንም break even point ላይ ነው ወይም ደግሞ operating income 0 ከሆነ operating income 0 ከሆነ አሁን break even point ማለት እንችላለን ምንም ትርፍም ኪሳራ የሌለበት ፖይንት ማለት ነው በሌላ ቋንቋ
ወጪያችን ከገቢያችን ጋር እኩል ነው ኮንትሪቢዩሽን ማርጂናችን ከፊክስድ ኮስታችን ጋር እኩል ነው ዜሮ ፕሮፊት ኤንድ ኖ ሎስ ምንም ሎስ የለም ምንም አይነት ፕሮፊትም የለም ስለዚህ ይሄ ፖይንት ነው ብሬክ ኢቭን ፖይንት ምንለው ማለት ሶ ብሬክ ኢቭን ፖይንት ስንል ሶ በሶስት መንገዶች ልናገኘው እንችላለን ብሬክ ኢቭን ፖይንት በኢኩዌሽን ሜተድ በኮንትሪቢዩሽን ማርጂን ቴክኒክ እና በግራፊካል ሜተድ ብለን ማለት በግራፊካል ሜተድ ብለን break even calculate ልናደርግ እንችላለን okay the first one equation method or equation technique it is the most general form of break even analysis that may be adapted to any convenienceable cost volume profit situation okay ስለዚህ ይሄኛው equation method የምንለው መጀመሪያ በኢኩዌሽን ነው የምናገኝ በፕሮፊት ኢኩዌሽን it is based on profit equation ነው የምናገኝ ስለዚህ ፕሮፊት ማለት ነው መጀመሪያ ፕሮፊት ማለት ወይም ኔት ኢንካም ፕሮፊት ማለት ሴል ሬቨኑ ማይነስ variable expense minus fixed expense or sale revenue minus variable cost minus fixed cost okay ስለዚህ ይሄንን ፕሮፊት ስለዚህ ሴል ሬቨኑ ማለት ነው ሴል ሬቨኑ ማለት ፕራይስ ታይምስ ኳንቲቲ የተሸጠው የእቃ ብዛት ሲባዛ የተሸጠበት ዋጋ ለምሳሌ የዋጋው 100 ብር ቢሆን ምን ያክል እቃ ሸጠን 1000 2000 3000 ስለዚህ ዋጋውን በተሸጠው የእቃ ብዛት ስናባዛው ሴል ሬቨኑ ይሰጣል ቫሪያብል ኮስት ደግሞ ምንለው ቫሪያብል ኮስት ፐር ዩኒቱ ስንት ነው ለአንድ ፕሮዳክት አንዷን ፕሮዳክት ለማምረት የምናወጣው ቫሪያብል ኮስት ስንት ነው ስንት አመረት ይሄ ማይነስ ፊክስድ ኮስት minus fixed ስለዚህ p ምንድነው ሴሊንግ ፕራይስ ነው q break even unit or sale ምንለው numbers of quantity f fixed cost represent v variable cost per unit and ni net income ነው ስለዚህ break even point ላይ ምን የለም ብለናል ቀደም net income የለም profit የለም ስለዚህ ይሄን እዚህ ጋር profit ምንለው net income ምንለው ዜሮ ማለት እንችላለን ዜሮ ማለት እንችላለን ስለዚህ በዚህ መሰረት ነው ብሬክ ኢቭን ፖይንት የምንሰራው ብሬክ ኢቭን ፖይንት እንዴት ነው የምንጠቀምበት በኋላ በኤግዛምፕል እናያለን ኦኬ ሁለተኛ ኮንትሪቢዩሽን ማርጂን ቴክኒክ ምን ነው the approach center on the idea that each unit sold provides certain amount of fixed cost ነው ይሄ ደግሞ የሚለው ቀደም ካወራ ነው ይሄ ኮንትሪቢዩሽን ማርጂን ሜተድ የተመሰረተበት ዋነኛ ኮንሰፕት ቀደም ያለው ኮንትሪቢዩሽን ማርጂን ፐር ዩኒት ስንሰራ በእያንዳንዱ ሽያጭ ምን ያክል ለፊክስድ ኮስትን ኮንትሪቢዩት ለማድረግ አበርክተናል ከሚለው ኮንሰፕት ነው የሚነሳው ምክንያቱም ብሬክ ኢቭን ፖይንት ላይ ቶታል ኮንትሪቢዩሽን ማርጂን ከማን ጋር እኩል ናቸው ብለን ከቶታል ፊክስድ ኮስት ጋር እኩል ናቸው ብለን ምክንያቱም ኮንትሪቢዩሽን ማርጂን ከቶታል ፊክስድ ጋር እኩል ከሆነ ብሬክ ኢቭን ፖይንት ነው ዜሮ ፕሮፊት ኦር ዜሮ ሎስ ነው አይደል ስለዚህ በዛ መሰረት ነው የምንሄደው ስለዚህ ብሬክ ኢቭን ፖይንት ለማግኘት ምን አርጉ ፊክስድ ኮስት ወይም ኤክስፔንስ ዲቫይድድ ባይ ኮንትሪቢዩሽን ማርጂን ነው ዩኒት ኮንትሪቢዩሽን ማርጂን ወይም ኮንትሪቢዩሽን ማርጂን ዩኒት ነው ምናረጋው ኦኬ ቀደም ካገኘነው ኢኩዌሽን ተነስተን አሁን እዚህ ጋር መድረስ እንችላለን እንዴት እንደመጣ ስለዚህ ኔት ኢንካም ማለት ፕራይስ ታይምስ q ማይነስ ቫሪያብል ኮስት ፐር ዩኒት ታይምስ q ማይነስ ፊክስድ ኮስት ነው ስለዚህ ሁለቱም ጋር q አለ ሁለቱም ጋር q አለ እዚህ ጋር ፕራይስ እዚህ ጋር v አለ ስለዚህ ሁለቱም ተመሳሳይ ቫሪያብልስ ነው ወሰድ q ብቻ ወሰድን p ማይነስ v ማይነስ ፊክስድ ኮስት አደረገን ለምንድን ነው ዜሮ ያደረግነው ምክንያቱም ብሬክ ኢቭን ፖይንት ላይ ኔት ኢንካም ምን ስለሆነ ዜሮ ስለሆነ ዜን ምን አደረግን ኤፍን ለብቻው ለማስቀመጥ እነዚህን ከኢኳልስ ወደዛ አደረግን q v p times v is equals to f አደረግን ስለዚህ q ብሬክ ኢቭን ኳንቲቲ ስለሆነ እየተፈለገን ያለ ነው q ለብቻው ለማግኘት divided by p minus v divided by p minus v ስለዚህ p minus v ሲጠፋ መጨረሻ የምናገኛለን ማለት ነው q is equals to fixed cost divided by p minus v ይሆናል p minus v ይሆናል ስለዚህ በኮንትሪቢዩሽን ማርጂን ስንሰራ
break even in unit how much amount of quantity it must be produced in order to be reach on the break even point ብንባል ምን ማለት ነው ምን ያክል ዩኒት ማምረት አለብን ትርፍም ኪሳራም እንዳይኖር እቺን ፎርሙላ እንጠቀማለን ማለት ነው እዚህ ጋር ያገኘናትን ድራይቭ አድርገን ያገኘናትን ፎርሙላ ስለዚህ fixed cost over contribution margin unit ተብለናል contribution margin ደግሞ ማለት p minus v ነው በዩኒት ስንሰራው p minus v ነው ኦኬ በብርስ ምን ያክል ገቢ ማግኘት አለብን ትርፍም ኪሳራ እንዳይኖር የመጀመሪያው ምን ያክል ምርት ማምረት አለብን ነው ትርፍም ኪሳራም እንዳይኖር ሁለተኛው ደግሞ ምን ያክል ገንዘብ ሬቬኒው ማግኘት አለብን ያ ደግሞ ከሆነ fixed cost when fixed expense divided by contribution margin ratio fixed cost is equal contribution margin ratio ማለት p minus v divided by p ቅድም ያየነው p minus v divided by p እናደርጋለን ማለት ኦኬ contribution margin ቴክኒክ ሁለተኛው ቴክኒክ አየ ኦኬ አሁን ያየነው በብር ብንፈልግ እንደዚህ አድርገን እናገኛለን ኦኬ ግራፊካል ሜተድ ደግሞ ከሆነ በግራፍ ነው የምንስለው y axisን ቶታል ኮስት እና ሬቬኒው እናረግና x axisን ኳንቲቲ እናረግና ሁለቱን ግራፎችን እንስላለን የቶታል ኮስትንና የቶታል ሬቬኒውን ግራፍ እንሰራለን ሁለቱ ቶታል ሬቬኒው እና ቶታል ኮስት ኢንተርሴክት የሚያደርጉበት የሚገናኙበት ቦታ ምን ይባላል ብሬክ ኢቨን ፖይንት ይባላል ብሬክ ኢቨን ፖይንት ይባላል ቶታል ኮስት ማለት የማን ድምር ነው የፊክስድ ኮስት እና የቫሪያብል ኮስት ድምር ነው ቶታል ሬቬኒው ላይን እንዴት ነው የምናገኘው ቶታል ሴል ብር at activity level we are reached and break even point where ቶታል ሬቬኒው ከማን ጋር ኢንተርሴክት የሚያደርግበት ነው ከቶታል ኮስት ጋር ስለዚህ ይሄንን በግራፍ ላይ ስለዚህ ስንት ሜተዶች አየማ the equation method አለ እዚህ ጋር ያየነው the contribution margin method አለ እዚህ ጋር ያየነው then the graphical method አለ ስለዚህ በሶስቱም እንሰራለን ማለት ነው ለምሳሌ ይሄንን ኤግዛምፕል እንስራ Zoom companies manufacture and sell telephone answering machine and the company's income statement for most recent year is given below assume that ስለዚህ ይሄ ነው ተሰጥቶናል 20,000 ሸጠናል ቶታል ሴሉ 1,200,000 ነው ቫሪያብል ኮስቱ 900,000 ነው ኮንትሪቢዩሽን ማርጂኑ ስንት ይሆናል ባይሰጠነው ማወቅ እንችላለን ይሄ ባይሰጠን ኮንትሪቢዩሽን ማርጂኑ ይሄ የለም ብንባል ኮንትሪቢዩሽን ማርጂን ማለት ሴል ማይነስ ቫሪያብል ኮስት ነው ይሄ ሁለቱም ቀንሰን እናገኛለን ፊክስድ ኮስት 140,000 ነው ስለዚህ ከ300,000 ላይ 140,000 ስንቀንስ 30,000 ነው ኦኬ ዩኒት ኮስቱ ባይሰጠንም ራሳችን ማግኘት እንችል ነበር ሴሊንግ ፕራይስ ይሄ ፒ ነው ይሄ ቫሪያብል ኮስት ነው ይሄ ኮንትሪቢዩሽን ማርጂን ፐር ዩኒት ነው ስለዚህ 60,000 እንዴት ያገኘነው 1,200,000 ሲካፈል ለ20,000 45 እንዴት ያገኘነው 90,000 ሲካፈል ለ20,000 15 እንዴት ያገኘነው 300,000 ሲካፈል ለ20,000 አድርገን ፕራይስ ፐር ዩኒት ማግኘት እንችላለን ማለት ዜን ፐርሰንት ያው ይሄ 100 ሆኗል ምክንያቱም ሴል ፐርሰንቴጅ ለማግኘት ሴል ሲካፈል ለሴል 1,200,000 ሲካፈል ለ1,200,000 ቅድም አይተን እኚህን ግን ሙሉ ተብለናል variable cost percentage እና contribution cost percentage ሙሉ ተብለናል and based on the above data answer the following question compute the company's contribution margin ratio and variable expense ratio and compute the company's break-even point in both unit and sale bir yes መጀመሪያ contribution margin ratio እና እዚህ ጋር ያሉትን contribution margin ratio እና variable ratio ፈልጉ then break even point ፈልጉ በዩኒትም በብር break even unit ምን ያክል ምርት መመረት አለበት ምን ያክል revenues መገኘት አለበት use the above three approach ነው በሶስቱ approach በማን በኢኩዌሽን በcontribution margin እና በግራፊካል ሜተድ ማለት ኦኬ ስለዚህ ከኢኩዌሽን ሜተድ እንጀምራለን ነገር ግን ሬሽዮ እናገኝ ቀደም contribution margin ratio ለማግኘት ምንድነው price per unit minus variable cost per unit divided by price ስለዚህ price per unit 60 ነበር variable cost 45 ነበር ሲካፈል ለ60 45 ነው 60 ሲቀነስ 45 ሲካፈል ለ60 25% ወይም ደግሞ variable ሁለተኛው ነው variable expense
variable expense ratio ወይም variable cost ratio ለማግኘት 1 minus contribution margin ratio ማድረግ እንችላለን ስለዚህ 1 minus contribution margin ነው 75% ወይም ደግሞ variable cost expense ratio ለማግኘት variable cost per unit divided by price 45 ሲካፈል 50 ይሄው ሁለቱን ሞላን ነው ሁለቱን ስለዚህ contribution margin ratio ስንጠይቅ p minus v divided by p ratio ከሆነ ነገር contribution margin per unit ብቻ ከሆነ p minus v ነው contribution margin per unit ከሆነ price times v ነው contribution margin ratio ከሆነ ግን p minus v divided by p ነው and variable cost ratio ደግሞ ከሆነ v over p ነው ወይም variable cost over price ነው ወይም በዚህኛው መንገድ እናገኛለን ማለት ኦኬ ሁለተኛው ጥያቄ break even point in unit and ብር ነው በሶስቱም ሜተዶች የተጠየቅነው በኢኩዌሽን ሜተድ በኮንትሪቢዩሽን ማርጂን ሜተድ እና በግራፊካል ሜተድ ማለት ነው በኢኩዌሽን ሜተድ ቅድም ያወራው ኔት ኢንካም ማለት price times q minus variable cost per unit times q minus fixed cost ወይም ደግሞ ኔት ኢንካም ማለት total sale minus total cost ማለት total revenue minus total cost ማለት ስለዚህ ሁለቱ ኪዎች ተመሳሳይ ስለሆኑ ኪውን እዚህ ጋር አስቀመጥንና p minus v ያደረግን 40 ሲቀነስ 45 ሲቀነስ fixed cost የተሰጠን 240 ሺህ ኦኬ ስለዚህ ይሄኛው ስንት ሆነ 15 ኪው ሆነ ስለዚህ ወደዛው ወሰድን ለብቻው 15 ኪው = 240 ሺህ ስለዚህ ኪውን ለማግኘት በ15 አካፈልን ስለዚህ 15 በ15 ሲጣፋ ኪው ብቻውን ቀረ 240 ሺህ ሲካፈል 15 ስንት ሆነ 16000 ዩኒት ሆነ 16000 ዩኒት ሆነ ይሄ ምንን ያሳየናል ምንድነው ኢንተርፕሪቴሽን ድርጅቱ ያዙም የሚባለው ካምፓኒ 16000 ዩኒት ፕሮዳክት ካመረተ ትርፍም የለም ኪሳራም የለም ትርፍም የለም ኪሳራም የለም 16000 ዩኒት ካመረተ ኦኬ ብሬክ ኢቭን ፖይንት ኢን ብርም ተጠይቀናል ስለዚህ 16000 አግኝተን ነበር ሴሊንግ ፕራይሱ ስንት ነው 60 ነው እናቃለን ፕራይስ ፐር ዩኒቱ ስለዚህ 16000 ሲባዛ በ60 960 ሺህ ምን ማለት ነው ይሄ ደግሞ ድርጅቱ ገቢው እስከ 960 ሺህ ገቢው 960 ሺህ ከሆነ ትርፍም የለም ኪሳራም የለም ብሬክ ኢቭን ፖይንት ላይ ነው ማለት ነው ይሄኛው በዩኒት ሲሆን ይሄኛው ደግሞ በብር ነው በየትኛው ሜትር ነው የሰራነው በኢኩዌሽን ሜትር ኢኩዌሽኑን ጻፈን ቦታ ቀየረን ክሪስ ክሮስ አድርገን የሰራነው ማለት ነው ኦኬ ሁለተኛው ሜትር ደግሞ ኮንትሪቢዩሽን ማርጂን ሜትር ነው ቀደም አስቀምጠናል ፎርሙላችን ኮንትሪቢዩሽን ማርጂን ሜትድ ኢን ዩኒት እና ኢን ብር ስንፈልግ ምን እናርግ ኢን ዩኒት ከሆነ ፊክስድ ኮስት ዲቫይድድ ባይ ኮንትሪቢዩሽን ማርጂን ፐር ዩኒት ነው ስለዚህ ፊክስድ ኮስት 240 ሺህ አለ ኮንትሪቢዩሽን ማርጂን ፐር ዩኒት ደግሞ ማለት p - v ነው ብለናል ቀደም p - v ነው ስለዚህ 60 ሲቀነስ 45 ስንት ሆነ 16000 ሆነ ቀደም ካገኘነው መልስ ጋር ተመሳሳይ መምጣት አለበት 240 ሺህ ሲካፈል 60 ሲቀነስ 45 100 ነው 16000 ሆነ ኦኬ ብሬክ ኢቭን ፖይንት ኢን ብር ከሆነ ተመሳሳይ ሆኖ እዚህ ጋር ኮንትሪቢዩሽን ማርጂን ፐር ዩኒት ያልነው እዚህ ጋር ደግሞ ኮንትሪቢዩሽን ማርጂን ሬሽዮ ስለዚህ 240 ሺህ ሲካፈል ቀደም ኮንትሪቢዩሽን ማርጂን ሬሽዮ ስንት ነበር ያገኘነው ኮንትሪቢዩሽን ማርጂን ሬሽዮ 25% ስለዚህ ኮንትሪቢዩሽን ማርጂን ሬሽዮ 0.25 አደረግን ስንት ሆነ ማለት ነው 960 ሺህ ኮንትሪቢዩሽን ማርጂን ሬሽዮ እንዴት ነው የምናገኘው p - v divided by p ኮንትሪቢዩሽን ማርጂን ፐር ዩኒት ደግሞ ከሆነ p - v ነው ማለት ስለዚህ በኢኩዌሽን ሜተድ ሰራን በኮንትሪቢዩሽን ማርጂን ሜተድም ጥያቄውን በተመሳሳይ መልኩ ሰራን ማለት ነው ኔክስት ግራፊካል ሜተድ ነው ግራፊካል ሜተድ ይሄ ግራፊካል ሜተድ እንግዲህ ቀደም እንደተባለው ነው y እና x አክሲስን ይሄው እዚህ ጋር እንደምታዩት y አክሲስ አለን ይሄ numbers of quantity የምርቱን ብዛት ያመለክትና ይሄኛው ደግሞ ቶታል ኮስት እና ቶታል ሬቬኑን ያመለክትና this one ከዜሮ የሚጀምረው ቶታል ኮስት ቶታል ሬቬኑ ነው ከዚህ ጋር የሚጀምረው ደግሞ ቶታል ኮስት ነው ማለት እዚህ ጋር ሆሪዞንታል ላይን የምታዩት ይሄ ፊክስድ ኮስት ነው 240 ሺህ ለዛ ነው 250 ሺህ ዝቅ ብሎ እዚህ ጋር የምታዩት 240 ሺህ መሆኑን ለማሳየት ነው
then to plot fixed cost measure total 240 ሺህ ምን ማለት vertical axis ላይ ማስቀመጥ ነው 240 ሺህ ብለን fixed cost select a point where 20 unit and determine total cost and እሺ ከዛ ተነስታችሁ ስሩ ነው ስለዚህ assume that የተሰጠን ሸጡ የተባለው ዩኒት 20 ሺህ ስለሆነ 20 ሺህ ቢያመርት እንኳን ስንት ይሆናል ቶታል ኮስቱ የሚለውን ለመስራት ፊክስድ ኮስቱ 240 ሺህ ነው ዩኒቱ 20 ሺህ ነው ሲባዛ ቫሪያብል ኮስት ፐር ዩኒት 45 ነው አጠቃላይ ቶታል ፊክስድ ኮስቱ ስንት ይሆናል 1,140 ሺህ ስለዚህ 1,140 ሺህ ምናልባት እዚህ ጋር ይሆናል ኦኬ አስቀመጥን then ምን ማድረግ ነው starting from selected point draw the line back to the origin where the fixed cost line touches the vertical x-axis then the break-even point is where total revenue line and total cost line is intersect cheap point ነች break-even point ምንላት ማንና ማን linked የሚያደርጉበት total revenue እና total cost የሚገናኙበት እቺኛው point ነው break even point ምንለው በኳንቲቲ ከሄድን አይታችኋል ቀደም የሰራነው በኳንቲቲ ከሄድን ይሄንን እናያለን በኮንትሪቢዩሽን በሬቬኒው ወይም ቶታል ኮስት ደግሞ ካልን በብሩ መጠን ደግሞ ከሆነ በዚህ መልክ እንሄዳለን ማለት ስለዚህ አሁን በሶስቱ ሜተድ ሰራን በምን በኢኩዌሽን ሜተድ ሰራን በኮንትሪቢዩሽን ማርጂን ሜተድ ሰራን then በግራፊካል እንዴት እንደሚሰራ አየን በግራፊካል ከሆነ ቁጥሮችን ሰብስቲቲዩት ማድረግ አለብን ሰብስቲቲዩት ያደረግን ቶታል ሬቬኒው ከቶታል ኮስት ጋር እኩል ነው እንጣፋቸውን ቼክ ማድረግ አለብን ማለት ኦኬ then next some applications of CVP concept የሚለውን እናያለን what if analysis የሚለውን ለዛሬ በጣም አመሰግናለሁ ላይክ ሼር ሰብስክራይብ ማድረግ ኮሜንት ማድረጋችሁን ጥያቄያችሁን እጠብቃለሁ በጣም አመሰግናለሁ